ሰላም ዲኔስተነን የጣዝማ ቲዩብ ተከታታዮቻችን ከጣዝማ ቲዩብ የለቱን አዳዲስ መረጃ ይዘን መተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ ይሁኑ እያልን ወደ ቀዳሚው መረጃችን እናልፋለን። በህዳሴው ግድብ አካባቢ ሰርቀው በመግባት ሽብር ለመፍጠር ያሰቡ ቡድኖች ላይ የተወሰደው ወታደራዊ እርምጃ የማይዳግምና ለቀጣይ ትምህርት የሰጠ እንደነበር ሌተናል ጀነራል አስራዴናሮ ገለጹ። መንግስት ያቀረበላቸውን የሰላም ጥሪ ያልተቀበሉ የጉምዝ ታጣቂዎችን ሽብርተኛ ህዋት በሱዳን አሰልጥኖና አስታጥቆ በአልመሃል ላቅጣጫ ጥቃት ለማድረስና የህዳሴውን ግድብ ግንባታ ለማደናቀፍ ሙከራ አድርገው እንደነበር የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ዋና ሰብሳቢ ሌተናል ጀነራል አስራዴናሮ ገልጸዋል። የፌደራል መከላከያ ሰራዊትና በቀጠናው የተሰማሩ የክልል ልዩ ኃይሎች ለተከታታይ 3 ቀናት በአሸባሪ ተላላኪዎች ላይ በወሰዱት እርምጃ ሀገርና ህዝብን የሚያኮራ ጀብድ መፈጸማቸውንም ተናግረዋል። በሽፍቶች ላይ በተወሰደው የማይዳግም እርምጃ የሰራዊቱን ጀግንነትና ጽናት ጎልቶ የታየበት አጋጣሚ መሆኑን ያነሱት የኮማንድ ፖስቱ ኃላፊ በህዳሴው ግድብ አካባቢ ጥቃት መሰንዘር እንደማይችሉና ለሌሎች የውጭና የውስጥ ጠላቶች ትምህርት ሰጥቶ ማለፉን ነው ያረጋገጡት። የሰራዊቱንም ምትመቋቋም ያልቻለው ይህ የህዋት አሽከርሽ ባረፈበት ከባድ ምት ተበታትኖ ወደ ሱዳን ደማዚን የሸሸ ሲሆን የአካባቢ ስጋት መሆን ወደማይችልበት ደረጃ ለመድረስ እግር በእግር እየተከታተሉ የመደምሰስ ስራም ተጠናክሮ የሚቀጥል መሆኑን ሌተናል ጀነራል አስራዴናሮ አስታውቀዋል። የኢትዮጵያ ታላቁ የህዳሴ ግድብ ግንባታ ስራ ለደቂቃ ሳይቋረጥ በመካሄድ ላይ መሆኑን በመግለጽ የጸጥታው አስተማማኝነት ለማረጋገጥ ሰራዊታችን ማንኛውንም መስዋዕት እየከፈለ እንደሚገኝና ይህን ለማድረግ አስተማማኝ ዝግጁነት እንዳለውም አረጋግጧል። ባለፈው ሳምንት በቀጠናው ሰራዊት ባደረገው ውጊያ ከ170 በላይ የጥፋት ኃይሎችን መደምሰሳቸውንም የመከላከያ ሰራዊት ሚዲያ ክፍል ዘግቧል። 42 የአሸባሪ ተነግራሪና የኦነግ ሸኔ የጥፋት ቡድን አባላትን በቁጥጥር ስር በመዋል ምርመራ ያካሄደ መሆኑን የምዕራብ ጎጃም ዞን አስተዳደር አስታወቀ። የአሸባሪው የትግራይ ወራሪና የኦነግ ሸኔ የጥፋት ቡድኖች እስከሚደመሰሱ ህዝቡ የጀመረውን ጠላት የመምከትና የመቅበር ዘመቻውን አጠናክሮ እንዲቀጥልም ጥሪ ቀርቧል። የምዕራብ ጎጃም ዞን አስተዳዳሪ ወቅታዊ የህልውና ዘመቻን አስመልክቶ በሰጡት መግለጫ አሸባሪው የትግራይ ወራሪ ቡድን በመላ የአማራና የኢትዮጵያ ህዝብ ላይ የደቀነውን አደጋ ለመምከት ከሌሎች ኢትዮጵያውያን ጋር በጋራ በመሆን የለውናውን ዘመቻ እያካሄደ ነው ብለዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ ስሜነ አያሌው በመግለጫቸው እንዳሉት አሸባሪው የትነግ ወረራ ቡድን እና የእርሱ ቅጥረኞች የከፈቱትን ጦርነት ለመምከት መንግስት ያቀረበውን የክተት ጥሪ መነሻ በማድረግ የዞኑ ህዝብ ግንባር ከመዝመት ጀምሮ ለህልውናው ዘመቻ ሀብቱን በማሰባሰብ ተሳትፎ እያደረገም ነው ብለዋል። ዞኑ ከኦሮሚያ ክልል ምስራቅ ወለጋና ከቤኒሻንጉል ጉምዝ ክልል አዋሳኝ መሆኑን ተከትሎ ከነዚህ አካባቢዎች የሚመጣን የአሸባሪው የትነግ ወራሪ ቡድን ቅጥረኛና ትንኮሳ መምከት የሚያስችል የጸጥታ ኃይል በበቂ ሁኔታ መሰማራቱን ዋና አስተዳዳሪውም አብራርተዋል። በተደረገውም የሰርጎ ገብ ፍተሻም በዞኑ 174 ጸጉረ ልውጦች በቁጥጥር ስር ውለው ምርመራ ሲካሄድባቸውም ቆይተዋል። በተደረገው ምርመራም 42ቱ በተጨባጭ አሸባሪው የትግራይ ወራሪ ቡድንና የኦነግ ሸኔ አሸባሪ ቡድንን ተልኮ ይዘው ወደ ዞኑ መግባታቸው ተረጋግጧል። በቀሪዎቹም ላይ ምርመራ መቀጠሉንም የተናገሩት እስካሁን እየተደረገ ባለው የህልውና ዘመቻ የአሸባሪው አከርካሪ እየተሰበረ ነው ያሉት ዋና አስተዳዳሪ ግብዓተ መሬቱ ተፈጽሞ ህዝቡ ወደ ልማት እስኪዞር የዞኑ ህዝብ ለህልውና ዘመቻው የሚያደርገውን ሁሉ አቀፍ ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ወጣቱ እየወሰደ ያለው የተለያዩ ወታደራዊ ስልጠናዎችን በማጠናከር የአካባቢውን ሰላም ከማስጠበቅ ባሻገር ግንባር ድረስ በመዝመት በህዝቡ ላይ የተጋረጠውን አደጋ መምከት እንደሚጠበቅበትም ነው የተናገሩት። ዘገባው የአሚኮ ነው። ኢትዮጵያ የውስጥ ችግሯን በራሷ አቅም ልትፈታ ይገባል። የጸጥታው ምክር ቤት አባል ሀገራት ኢትዮጵያ የውስጥ ችግሯን በራሷ የመፍታት አቅም ስላላት የውስጥ ጉዳይ ተደርጎ ሊታይ እንደማይገባም የጸጥታው ምክር ቤት አባል ሀገራት አመለከቱ። በኢትዮጵያ የውስጥ ጉዳይ ላይ በመከረው የጸጥታው ምክር ቤት ስብሰባ ከቋሚና ተለዋጭ አባል ሀገራት ጋር ኢትዮጵያ የውስጥ ችግሯን በራሷ አቅም ልትፈታ ይገባልም ብለዋል። በተለይ ሩሲያና ህንድ አሸባሪ ህዋት የመንግስትን የተናጠል የተኩስ አቁም እርምጃ ተላልፎ
በአጎራባች የአማራና የአፋር ክልሎች ላይ የፈጸመው ግፍም አውግዘዋል። ሩሲያ በተወካዩ በኩል ሰኒ ላይ በዲሞክራሲ መንገድ የተመረጠውና አቅም ያለው መንግስት በኢትዮጵያ ስላለው ችግር ራሳቸው ኢትዮጵያውያን ይፍቱም ብላለች። ቻይና በበኩሏ በሰብአዊ እርዳታ ስም የኢትዮጵያን ሉዓላዊነት ለመጣስ መሞከር ቻይና በፍጹም አትቀበለውም። የዓለም ሀገራት በሙሉ ከኢትዮጵያ መንግስት ጎን ሊሆን ይገባል። ኢትዮጵያ ችግሯን ለመፍታት ራሷ በቂ ነች። በእርዳታ ስም ችግር ለመፍጠር የሚሞክሩ ቡድኖች የተባበሩት መንግስታት ድርጅትን ህግ ሊያከብርም ይገባል በማለት ከኢትዮጵያ መንግስት ጎን እንደምትቆምም አስታውቃለች። የኢትዮጵያ መንግስት ችግሩን ለመፍታት የሚያደርጋውን ጥረት እንደምትደግፍ ያስታወቀችው ህንድ ደግሞ ችግሩን ለመፍታት የኢትዮጵያ መንግስት በቂ ነውም ብላለች። ኬንያም ኢትዮጵያ ላይ ለመጣል የታሰበው ምንም አይነት ማዕቀብ እንደማትደግፍም አመልክታለች። በምክር ቤቱ ስብሰባ ላይ በኢትዮጵያ ላይ ጫና ለማድረስ የአሜሪካና የእንግሊዝ ሀሳብ ኢትዮጵያ ችግሯን ለመፍታት በምታደርገው ጥረት የውጭ ጣልቃ ገብነት አያስፈልግም በሚል በሌሎች ሀገራት ላይ በተነሱ ሀሳቦች ተቃውሞም ቀርቦባታል። በተባበሩት መንግስታት ድርጅት የኢትዮጵያ ባለሙሉ ስልጣን አምባሳደር ታዬ አጽቀሥላሴ በኢትዮጵያ የውስጥ ጉዳይ ገብተው ልወስንልሽ የሚሉ የውጭ ኃይሎች እንደማትቀበልም በስብሰባው ላይ አስረግጠው ተናግረዋል። በነፋስ መውጫ የዩኤስአይዲ ቅርንጫፍ በአሸባሪው ቡድን ተዘረፈ። በደቡብ ጎንደር ዞን ላይ ጋይንት ወረዳ ነፋስ መውጫ ከተማ የሚገኘው የዩኤስአይዲ ቅርንጫፍ የሆነው ኤፍኤች ኢትዮጵያ ዓለም አቀፍ ግብረሰናይ ድርጅት የንብረቶች መውደምና ዘረፋ እንደተፈጸመባቸው የድርጅቱ ኃላፊ ተናግረዋል። የኤፍኤች ኢትዮጵያ ላይ ጋይንት ፕሮጀክት ስራ አስኪያጅ አንተና አዳሙ እንዳሉት በአሸባሪው የትግራይ ወረራ ቡድን የሰራተኞች መኖሪያ ቤት ጨምሮ የእህል መጋዘኖች፣ በርካታ የቢሮ መገልገያዎችም ቁሳቁሶች ሙሉ በሙሉ ወድመዋልም ብለዋል። የተሽከርካሪ መለዋወጫ እቃዎችና ገራጆችም ሙሉ በሙሉ ወድመዋልም ነው ያሉት። መኪናን ጨምሮ 25 የፕሮጀክቱ የሞተር ሳይክሎች በወራሪው ቡድን መዘረፋቸውን ስራ አስኪያጁም ገልጸዋል። አቶ አንተነ እንዳሉት ለአደጋ ጊዜና ለሴፍቲኔት ተጠቃሚዎች አገልግሎት የሚውል 4551 ኩንታል በላይ እህል በአሸባሪው የትነግ ወረራ ውድመት መድረሱንም አረጋግጧል ሲል የዘገበው አሚኮ ነው። የማዕድን ምርቶች ወደ ገበያ ለማቅረብ የሚያስችል አስተማማኝ ሰላም ለማረጋገጥ በቅንጅት መስራት ከምንጊዜውም በላይ አስፈላጊ መሆኑ ተገለጸ። በዛሬው ዕለት የፌዴራል ፖሊስ ኮሚሽነሮች እና የማዕድን ነዳጅ ሚኒስቴር በሰላምና በማዕድን ምርት ግብይት ላይ የሚስተዋሉ ህገወጥ ተግባራትን በጋራ መግታት በሚችሉባቸው ጉዳዮች ዙሪያ ምክክር አካሂደዋል። የማዕድንና ነዳጅ ሚኒስቴር ኢንጂነር ታከለ ኡማ በምክክር መድረኩ ላይ ባሰሙት ንግግር ከግብርና ቀጥሎ የሀገራችን የኢኮኖሚ የጀርባ አጥንት የሆነው የማዕድን ዘርፍ ላይ የሚስተዋሉ የጸጥታ ችግሮች መቅረፍ ከምንጊዜውም በላይ አስፈላጊ ነውም ብለዋል። ከጸጥታ ተቋማት ጋር በቅንጅት በመስራት ሰላምን በማረጋገጥ ለገበያ የማቅረብ ሂደቱ የተሳለጠ ለማድረግ ሰላም አስፈላጊ ነውም ብለዋል። ከሰላሙ በተጨማሪ በምርትና በግብይቱ ሰንሰለት ላይ የሚስተዋሉ ህገወጥ ተግባራትን መፍታትም ችላ የሚባል ጉዳይ አይደለም ብለዋል። በሀገር አቀፍ ደረጃ ፍቃድ የተሰጣቸው ግለሰቦችና ተቋማት በተሰጣቸው የአምራችነት እና የአዘዋዋሪነት ፍቃድ መሰረት ህጋዊ ስነ ስርዓትን ተከትሎ እየሰሩ መሆናቸውንም ገልጸዋል። ውድ የጣዝማችሁ ተከታታዮቻችን የለቱ መረጃዎቻችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አዲስና ፈጣን መረጃ ለማግኘት የዩቲዩብ ቻናላችን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ ይሁኑ።